ልጆች አያችሁት ይሄን ኮሮና ቫይረስ የሚያስተላልፈው እዩት እንዴት እንደሳልኩት መቼስ ብስለውም የኔ አሳሳንም የሁሉም አሳሳንም ቢሆን ኮሮና ቫይረስ ስለማያምርበት ይሄ ማያምር ማለት ነው ልጆች ይሄን አያችሁ እሳረፍ ይበሳል ይሄን ከአገሬ ማባረር ፈልጋለሁ ከኢትዮጵያ ብቻ ሳይሆን ከሁሉም ሀገር ከኢትዮጵያ ብቻ አይደለም ከአፍሪካ ከአሜሪካ ከሁሉም ከሰው ልጆቹ ዙህ በሽታ ይጠፋል አጠፋለሁ እኔ ማን ምን ይቺ የምታክል ትንሽ ልጅ አጠፋለሁ ሁሉም ሰው ያጠፋል ዶክተርም ተባብሮ ያጠፋል እንዲጠፋ ደግሞ ለእግዚአብሔር መንገር እፈልጋለሁ እግዚአብሔር ደግሞ እንደሚያጠፋው ሙሉ እምነት አለኝ